ያማል እና እንደነገርኩሽ የሚወዱትን ሰው ቀጥሮ እንደመጠበቅ የነብሰ ጡርን ሞት አይቶ እንደመሳቀቅ ባልታሰበ ናዳ ተመቶ እንደመድቀቅ ከተስፋ ጉልላት ተገፍቶ እንደመውደቅ ታምር በበዛባት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም። አውቶቡሱ ያማል፣ ሚኒባሱ ያማል፣ ላዳ ታክሲው ያማል። የማይጎል የሰው ጉርፍ ደራሽ ማዕበሉ የእንባ ቅጥልጥሉ ምን ብዬ ልንገርሽ ያማል ይሄ ሁሉ እና እንደነገርኩሽ የሚወዱትን ሰው ቀጥረው ካረፈደ የሚያፈቅሩትን ሰው ቀጥረው ካረፈደ ነገር ተበላሸ፣ ህመም ተወለደ፣ ጨጓራ በገነ፣ እሳት በእንፋሎት መልክ በእህታ ተነነ፣ የሚሆነው ሳይሆን የማይሆነው ሆነ፣ ሁሉ ተቀይሮ ተተካ በሲቃ ምን ብዬ ልንገርሽ ይህም ያማል በቃ። ውጪ ተራማጁ አስመሳይ ሰጋጁ ፀሐዩ ዝናቡ የለምን ምክንያት የለምን ሰበቡ ተቆራጭ አበባ ሊቆረጥ ማበቡ ውሌለሽ ደመና ተራራ መክበቡ እልፍ አላፍ ኮከብ ጨረቃን ማጀቡ ደሞ ለሷ ግጥም እናቷን ጨረቃ ምን ብዬ ልንገርሽ ይህም ያማል በቃ። እና እንደነገርኩሽ ጉንጭ የማትሞላ ኬክ 10 ብር የሸጠ የካፌ አሳላፊ ወደን ያፈጠጠ ዘይት የነካውን መንታጁን አጣምሮ ምን ልታዘዝ ይላል ቁልቁል አቀርቅሮ ምን ልታዘዝ ይላል እንዴት ቅጥሉ ሰው ቅጥሉን ሰው ያዛል። ማኪያቶ ልዘዝ፣ ካፕቺኖ ልዘዝ፣ ጥቁር ቡና ልዘዝ፣ ለምን ሰው አላዝም? መታዘዝ መናዘዝ እርግማን የሆነው ካፌውን ሲያሳልፍ ራሱ ግን የሚያልፍ ቁልቁል አቀርቅሮ ሞቱን ባንገት ቀብሮ ምን ልታዘዝ ይላል። አንድ ማኪያቶ ከአንድ እሷ ጋር ልበል፣ አንድ ካፕቺኖ ከአንድ እሷ ጋር ልበል፣ ከጥቁር ቡና ጋር እሷን አምጣ ልበል። ታስለፍልፊኝ ይሄ ሁሉ ያማል። የላስቲክ አበባ የአርቲቡርቲ ስዕል የጭቃሾ ወግቶት እዥ ያወጣ ቁስል ትልቁ ነቀዝ ሰው የማንቀዙን ያህል ብዙ አታስለፍልፊኝ ይሄ ሁሉ ያማል። እና እንደነገርኩሽ ላንቺ ያስኩት አበባ መጠውለጋ መጣ፣ ፀሐይ ገባ ወጣ፣ ዝናብ ቀረት መጣ፣ ጨረቃ የለችም እናቷን ስላልኳት ደግሜ ሰድቤ ሻመት እንደገርማት እናቷን እናቷን ጨረቃ ታታ ስለፍልፊኝ ይህም ያማል በቃ። ግን እኔ አንቺን ስወድሽ እኔ አንቺን ስወድሽ ይሄን ሁሉ ችዬ ነው የምጠብቅሽ። ቢሆንም ግን ያማል።